እናንተ ሊቀበሉ መጣው ነው ወይ ያብራራ አስመሸናችሁ ስንደርስ ምሽቱ በጣም ዝናባማና ጭቃ ስለነበር መኪናችንን ያካባቢው የገጠር ሰዎች እየገፉልን ለይት 10 ተኩል ከአዲስ አበባ ተነስተን አሁን 2 ሰዓት ተኩል አባራ ደርሰናል ግን መንገዱ ጭቃ ነውና ያው እንደምታዩት አይሩፉ እየተገፋ ገብቷል ፒካፓ ደግሞ አሁን በሪዶ ታማችን ቢሆን ትገባለች ብለና ስባለ ጭቃ ነው ቀን ዘንቦ ስለነበረ ነው በጣም ደስ የሚል የገጠር ሰፈር ነው ዳንግላ አባራ ነው ያለነው ታያ ደሞ ሲሰራ ድራይቪንግ ላይሰንስ የሲኖ ትራክ ነው ያለው ለታ መሹ አባት እንደምናለህ ሰላም ነው እንደምን ማን ይባላሉ? ሙልጌታየው እኔ ደግሞ ሸቱ ይባላሉ። በድንገት እንግዳ ይሆንባቸው አቶ ሙልጌታና ባለቤታቸው ወይዘሮ ታዛሽ ሃይማኖት በሄር ቋንቋ አልጠየቁንም። ከ10 በላይ የዶንኪ ቲዩብ የሥራ አባላትን ተቀብለው ሳሎናቸውን ለቀው አንጣጥፈን ፎአር ገን አዘገጃጅተን ቤታቸው ለማደር ተቀመጥን። ጧት ደርሻ ይወጣሉ? ወጣለሁ እንጂ እንግዲህ አብሬዎት እንደወጣ ይፈቅዱልኛል? እሺ ፈቅዳለሁ። ረዳት አግኝቼ ነው። አዎ ረዳት ነኝ ነገ። አብሬ እንግዲህ ያው ያስተማሩኝ ወፈሩንም ሸከማለሁ። እሺ አጣምዶታለሁ በሬውንም። እሺ እንግዲህ ከቻልኩ ደግሞ አርሳለሁ። በጣም ጥሩ ቆንጆ። እንዳላበላሽው እንጂ? አይ አይበላሽም። እመራ የለኝ። ጧት ስንት ሰዓት ነው የሚነሱት? ምነሳው? አዎ እኔማ በ9:10 ምነሳለሁ። ሌሊት ነው? አዎ ለሊት ባስር እንግዲህ አስራ ለምን ያው ነው ስራችን ነው ነው አዎ እና ለሊት ተነሽ ነኛ በስማ ወልዳሃዶ አምላክ ቅዱስ ስላሴ በስማ ወልዳሃዶ ቅዱስ ስላሴ በስማ ወልዳሃዶ ቅዱስ ስላሴ ስላሴ ይባርክ ሁሉ ስላሴ ስላሴ እየተባሉ ንበሉ ተቀመጡ። ነገ ያረሳችሁትን ዛሬ አመት ስትመጡ ጥሩ አድርገን እንትን እንላችኋለን። በደንብ አድርገን እንደግሳለን። ስንት ሰዓት ሆነ ጋይስ? በቃ እንግዲህ ያው 11 ተነሽ አይደለም? እኔም እንቅልፍ እንዳይታገለኝ እናንተም አረፍ በሉ እኔም ልተኛ። በአጋጣሚ ያረፍንበት ቤት ያሉት አቶ ሙሉጌታ አርሶ አደር ናቸው። በአካባቢያቸው ብሔር፣ ሃይማኖት፣ ቋንቋ፣ ጾታ ሳይለይ ሁሉም ገበሬ ተሰብስቦ በአንድ ላይ የአንድን ሰው ማሳ የሚያርስበት ወበራ የሚባል አስደናቂ ባህል አለ። ይህን አስደናቂ ባህል ለማየት ተዘጋጅተናል። እስከ መጨረሻው አብራችሁን ቆዩ። ሁሉም የትመጣ የትመጣ? አህ ኢትዮጵያዊ ነው። ሸቱ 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 አቤት። ተነሳ እንጂ በሮችን እናብላ። ነቃ እንዴ? የት ነው ያሉት ከብቶቹ? ቤት ውስጥ። አዎ ወደ ውጪ ነው? አዎ ወደ ውጪ ይውጡ። ሳር አምጣላችሁ። ጥቂት ሳር ላምጣ? ጥቂት ሳር ይሉ። ምን ነው ድርቆሽ አበሉ? ድርቆሽ ብዙ ማይወዱ መስል። አዎ እነዚያ ጥቂት ስንት ስላሉት
ምን ስለአሉት? ያተረፉት ስለሆነ። አሃ እነዚህ በልቶ ያስተረፉት ስለሆነ ይደብራቸው። ስለዚህ ህዝቡ ማይዳፈሩ ይግላቸው ይሰጣቸዋል። አ ፋንታ ይቅረብልኝ የሰው ትራፊ አልበላም የበሬ ትራፊ አልበላም። የበሬ ትራፊ ነው። እንደ ሰው በቃ ይመርጣል። ኦ ምራ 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 የቅድሙን ፍጨት እስቲ አንዴ በሉኝ። በሬ ለማቆም ነው? በሬ ለማቆም እንዴት ነው እስቲ? አ እ ነው እስቲ ልገሙት እስቲ እንዴት ነው አስሞክሩኝ ይሄን ነገር እስቲ ሞክሩኝ። ሹፉራል እስቲ ምላስ ሆን እንዴት ነው ያረጉት? ምላሲ እ ወደ ላይ ነሳ ሳብ ሹፉ ከባዱን አመጡት። ይሄ ምንድነው? ቀንበር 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 መጣ? አዎ። እቺ ቆዳዋ ምን እቺ ምንድነች? ይሄው ትክሻ እንዳይበላ። ስማ አላት? አዎ ቆዳ አላት። አሃ ይሄስ? ቃጭል። ይሄ ሁለቱ? አሃ ይሄስ? ክልክል ክልክል ይባላል። እቺ እንደዚህ አሳመራችኋት ለምንድነው? ክልክል እንት ማንጠልጠያዋ እንድትገባተች ነው። የምን ማንጠልጠያ? ስትሰቀል። አሃ እዚህ ሲንጠለጠል። አዎ መሃል ላይ ደግሞ እቺ ጋር እንጨት አለች። አዎ እቺ ምንድነች? አባቴ ምራል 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 መሳቢያ መሳቢያ ነው። በሬውን ይዛ በዚህኛው ወፍራፍጫ ጋር ይዛት ሄዳለ። እዚህ ላይ ሲገጠም። አዎ አሁን ከዚህ ውስጥ ልውጣ አይሩ ወዲህ ወት ይወጣ። ታው ታው ቆይ ሩቅ የሚሄድ ገበሬ አለ ይሄን ተሸክሙ ይሄዳል። በጣም ብዙ ይሄዳል አይደለ? አዎ ከብቶቹስ ይነዳሉ? ማን ይነዳል? ልጅ አለ ይነዳል። ስንት ነው የሚጠምዱት? ሁለት ሁለት ጥማድ። አራት ከብት? አዎ ሁለት በሮች ነው። ሁለት በሮች አንድ ጥማድ አንድ ጥማድ። አቶ ሙሉጌታ አቤት። ወበራ ምንድነው? ወበራ? አዎ ያው እርዳታ እንረዳዳ እንገዝ። አንድ በሬ ችግር ሲደርስበት አይ ሰውዬ ችግር ደረሰበት እንሂድ እንርዳው ሰው እንገዘው ወበራ ደከም እንያሉ እናርግት። የርሶ ማሳው ዛሬ አልቃል? ዛሬ አልቃል። ይሄ እንዳለ እስተዚህ ይወርድ እስተዚህ ሰፋ ላይ ተጎረደው አልፎ ያለው አለፍ ነው ያለው። እና በስድስት በሬ አሁን ያልቅም እስከ ማታ ያልቃል። ሱስ ብራት ሆነ? አዎ ብራት ሆነ። ተዘነበ ነው ማያልቀው? አዎ። በጣም ሲጠፋ የሚጨንቆት ምን ሲጠፋ ነው? የሚጠመር ሲጠፋ፣ የሚበላ ሲጠፋ፣ ገንዘብ ሲጠፋ ገንዘብ ሲጠፋ፣ እህል ደግሞ ሲጠፋ፣ አጎተራ አጎተራ እህል ሲጠፋ። ሌላስ? በሬ ስናጣ እንጫነቃለን። በሬ ሲጠፋ? አዎ በሬ ከጠፋ ደግሞ እህል የለም። በሬ ምን ሲሆን ነው የሚጠፋው? ታመማለት እንደ ሰው ይሞታል። ሲታመም ታመማል ይሞታል። በሬ ሲታመም ይጨንቆታል? በጣም ይጨንቀኛል። ጤና ካለ ሌላ ያስጨንቅ ነገር የለም። ኢንተርኔት ሲጠፋስ አይጨነቁም? ኢንተርኔት ማለት ነው ምንድነው? ኢንተርኔት እንግዲህ ኢንተርኔት ሲጠፋ አይደብራችሁ? አይ ምኑ ነው ቋንቋው ያልገባኝ። ኢንትሪን ትሉት ምንድነው? ሰንት ነው ፌስቡክ ምናምን አሁን ሲዘጋ አይደብሮትም? ፌስቡክ እንትን ሲዘጋ ነው። ኢንስታግራም ምናምን እሱ ላይ ቋንቋው ነው ብዙም አልገባኝም። ኢንስታግራም ፌስቡክ የለውትም? ደርሶ እንግዲህ በአማርኛ ቢሆን አውቀዋለሁ። እርሱ አሁን ስማርት ስልክ የለውትም? ስልክ ስልክም አለኝ። ይዘውታል? አሁን አለ እሱ ቤት እየመጣሁ። ትዊተር አለት? ትዊተር አካውንት አካውንት ትዊተር አካውንት ባንክ ገንዘብ ያመጣል። ትዊተር የሚባል አካውንት አለ አሉት? የለኝም። እንደው አሁን አንድ አካባቢ የሚኖር የሌላ ብሔር ተወላጅ ኦሮሞም ቢሆን ጉራጌም ቢሆን ትግሬም ቢሆን የሌላ ብሔር ተወላጅ ጎረቤት ቢኖር ወበራ ይመጣል? ብሔር የመጣች ትላንትና። እንዴት ብሔር ማለት የመጣው አቀርቀም ወዲህ ስለመጣ እስካሁን ድረስ እንትናችን አላፈረሰ ቃላችን አላፈረሰ። ፍቅር ታለ ምን አለ አይደለ? አዎ ምን ችግር አለ? ብሔር የመጣች ትላንት ነው። ብሔር የመጣች ትላንት ነው። ከዛ ፊት ማነች የነበረች? አብሮ መኖር አብሮ መኖር አብሮ መብላት አብሮ መጠጣት በደስታ በመከራ መገናኘት መተባበር ነው የነበረ ባህላችን። አዎ እማታቁትን ሰው ታሳድራላችሁ? እኛ? አዎ። እንዴ እንዴት
የዚህ እንግዳ ነው አሚል የግዚር እንግዳ ነው አሚል ባለው ታዲያ አዛ ዘመዶቹ ቤት ሄዶ ነው እንጂ ማደር ያለበት ማታቁት ሰው ቤት እንዴት ያድራል ከተማ ቢሆንኛ እናሳድርም ለምሳሌ አሁን አንተ መጣህ አለ እዚህ ነገር ግን አታውቀኝም አላውቀው እሺ ጋጣሚ ዛሬ ተገናኘን እሺ ሲመሽባል ሰደሁኝ ሌባ ቦንስ ሌባ ከሆነ ነቀጨ መተኛት ነው ዘንግ እንቅልፍ እንቅልፎን ከመያጡ እኔን ቢሸኙኝ አላሳድርም ብሎ ቢመልሱኝ አይሻልም በእግዚአብሔር ልጅ አስጠይቀና እንዳለን ባህላችን በእግዚአብሔር ልጅ ያስጠይቃል እንዳለን የመሽበት እንግዳ ማሳደር ግድ ነው ይባላል እንደዚህ ወበራ ስትመጡ ስራው ድካም ብቻ ነው ወይስ ደስ የሚል ነገርም አለ ምን ድካም ነው ደስ ነው እንጂ አሁን ይሄ ዝም ብሎ ይሄ የወካ መስራት ደስ ያለ ነገር ነው እንጂ ምን ይደክማል እያወካ ማለት ምን ማለት ጨዋታ እያወራ አዎ አሁን እንደዚህ ወበራ ያዘጋጀ ሰው ምግብ መጠጥም ያዘጋጃል እንዴ አብሮ እንዴት ነው ይዘጋጃል እንጂ ምን ይዘጋጃል ምን ይዘጋጃል ጠላ አለ እሺ ቡና አለ እንጀራ አለ እሺ አረቂ አለ እንዴ ድግስ ነው አዎ ድግስ ነው ምን ብሆን ብለው ይመኙ ነበር እንደዚህ ብሆን ብለው የሚመኙት ነገር ነበር ነበር ምን ነበር ሳይሆን ቀረ ዶክተር ነበር ሆን ነበር በእውነት በእውነት ምንኝ ዶክተር መሆን ይፈልጉ ነበር ፈልግ ነበር ሳይሆን ቀረ ትምህርት ጀምረው ነበር አዎ ስማር ነበር እስከ ስንት ስምንት ያክል ተፈትኛለሁ እንቲ ሞርኖታ እስከ ስምንት ሄደው አለ ኦሬዲ ሚኒስትሪ ተፈትነዋል አዎ ሚኒስትሪ ተፈትኛለሁ ዘጠኝ ዶክተር መሆን ነበር የሚፈልጉት ታዲያ ለምን አቋረጡ አቋረጥማ ይኸውልህ የገጠር ኑሮ አሁን እዲ አባቴ ሞተ እሺ እኔ በላይ ወንድ ልጅ የለም ሴቶች ናቸው ነበሩ እነሱም በባል በተዳርለዋል እሺ በዚያ ምክንያት ያታች ያሉት እህቶችን ማን ያግዛቸው ማን አርሶ ያብላ በዚያ ምክንያት ዘጠነኛ ክፍል አቋርጬ ወድረሻ ገባሁ እኚህን ሰው ያውቋቸዋል እንግዲህ አላውቋቸው እሺ እኚህንስ ይወቸው የዚህ አስተዳደር ውስጥ ያሉ ሳይሉ እኚህንስ ቆሜ እኚህንስ እንዴ ማለውቆ ስራቸው ምን ይመስሎታል እንግዲህ አስተዳደር ውስጥ ያሉ መንግስት ውስጥ እንደሆኑ የት ምን ላይ ግራ ገብቶኛል እኔ እኚህንስ ልጅ ፎቶአቸው እንግዲህ እኚህንስ ማለውቆ ድንቅ ልጆች የሚባል ፕሮግራም ያቃሉ አያውቁ ዶንኪ ቲዩብ የሚባልስ እኔ ይሄን አላውቁ እንግዲህ ተማክደም ነገር እኔን ያቆኛል ግን ያው እንግዲህ ምን ነው ለሰው እናውቀ እናያለን ግን እንደዚህ ብዬ ልብ አርጌ ሰለማል ይዘው እኔም በሚዲያ ያቆኝ አዎ ሰለማለው እሺ አንድ ደግሞ የታወቀ ኮሜዲያን አለ ኮሜዲያን ሸቱ ይባላል እዛ ከተማ ያቁታል እሱን አላውቁ እውነት በጣም ታዋቂ እኮ ነው ሸቱ ሸቱ ያቁታል እሱን አላውቁ ኮሜዲያን ሸቱ የሚባለውን ያቁታል እዛ አዲስ አበባ በጣም የታወቀ ኮሜዲያን አለ እኔ ብቻ እንዴት ስሙ ሲጠሩ ሰማለሁ ሰውየው አላውቁ አያውቁትም በጣም የታወቀ 1 ሚሊዮን ሰው በዩቲዩብ ይከተለዋል እንግዲህ ያኔ እንግዲህ ለውቁም ይችላል ወይም እየተዘነጋ ነው ድረስ አይደለ አዎ እኔ እኮ ነኝ እኔ ነኝ ኮሜዲያን ሸቱ ነው አዎ ነው አዎ ይወናል እንግዲህ አረ ጋሸቱ እንደናና እግዚአብሔር ይመስገን አያውቁኝም አይ እንግዲህ ጋሸቱ ረክ የቤተሰብ ጨዋታ የሚባል ሰራ ነበር ጨዋታ ተጫውተን እንተነ አዎ ኢቢኤስ ላይ አሁን ስለየው ኢቢኤስ ላይ ኢቢኤስ ላይ አዎ አጫውት ነው እንተናል ዩቲዩብ አለ ቲቪ አለ ታር አዎ አለ አሁን ማን ማን ናቸው ዛሬ የመጡት እርሶን ለማገዝ ይሄን ለማገዝ የመጡ ደባስ አስሬ የትኛው ናቸው ይሄ እኚህ ደባስ ናቸው እሺ ጥላውን ባዞ የውደኛው እዛ ወዲያ ያሉት እሺ እሂ በላይነ ሁሉ ጌታ እሺ ካሳ ስሬ ናቸው ስለዚህ ዛሬ እንደሻውም ያው እየመጣ ነው እየመጣ ነው ያሚጠምደው እንደሻው ነው ለስድስት ሆናችሁ ነው ዛሬ በቃ የሚታረፍ አዎ እንደሻው ረንደሻው አጣ ወራ ናንጀ
بالو ولا بالو بالو يلم بالو عبرو مارس باينور من يقدرالو رسو يميز بلت ميزرو هازارت ودرين النت يمطال ودمن بهر تودق هيل يامرال ريين سيون دومو تيكيت غزي ياطروال طبيو لاي زناب سياقوم يقرال አሁን ወደ ከተማ መሄድ ብትፈልጉ ራይድ እዚ ሰፈር ድረስ ይገባል ራይድ ምን እሺ ፈረስስ ፈረስ ማይገባ ሲታ ስትታመሙ አሁን ከሩቅ ገጠር ማለት ነው በምን እንደው ሰውየው ወደ ሆስፒታል መሄድ ባልጋ ባልጋ መጥቶ በመኪና በመይ እንደዚ ሬሳ መጥቶ ባልጋ መኪና ይደርሳል መኪና እዚ መስመር ያገባ ይሄዳል በሽም አዎ በሽም ምን ሆና ነው እንትን ውጋታም ይብላ ትናንትና እዚ ተማሪ ውላ ስተደዚ ዘመድ ቤት አረ ገበሬ ምን ሲጠፋ ነው በጣም የሚጨንቀው አንደኛ አሁን ይሄው መጥቶ ያለው ፋሽን አረባሪያ ዛሬ ዩራ ማፋፊያ 2005 ነው አንዱ ኩንታ አንዱ አሚዙ እሺ ዳቧ ደሞ አሁንም 2400 ምናምን ናት ዳብ እሺ ይሄ ሲመጣ ገበሬ አሁን እየተጨናነቀ ነው እሺ ሂማኔር ተወደደ ተብሎ አንድ ሰሞን በጣም መነጋገሪያ ሆኖ ነበር 20 ሺህ ብር ገባ ተብሎ ምን ነው ሂማኔር እ ምን ደግሞ ይማኔ ጸጉር ነው የሚተከል አርቲፊሻል ጸጉር እና እኛ የገጠር ሴት አይጨነቅም ለዛ አይጨነቅም ለጸጉር ብትፈልግ በመላጭ ትከለዋለች በመላጭ ትከለዋለች ብትፈልግ በመቀስ ትከለዋለች እሺ ከዚያ ውጪ በማጠሪያ በጥራ መጠነኛ ፍሮ በጥራ ትላለች አይደለ አዎ ለዚህ አትጨነቅም ገበሬ በጣም ሀብታም ነው ይባላል እርሱ አሁን ስንት መኪና አሉት ምን መኪና ምንም የለ ገበሬ ግን ያው ሚሊየነር ነው ይባላል አይ ወሬው መከደም ገበሬ ነው ሀብታም ይባላል አዎ ወሬ ነው ብሎ ራሴን አጠፋለሁ ብሎ ያቃሉ ሆራ ማረገው የኔ ጌታ ምን ይየ ነው ማልከ እንደዛ ይላል ብዙ የከተማ ሰው ያሳበ ደካማ በለውሱ ሀሳቡ ደካማ ነው እሱ እንዲያሚል ሰው እውነት እውነት ነው እኔ በቃ ዋጋ የሌለኝ ሰው ነኝ ማልጠቅም ማረባ ሰው ነኝ ብለው ደብሮት አያውቅም እውነት አላስበው ጭራሽ አዎ ተው እንዴ ስንት እኮ አውሮፓና አሜሪካ ሀብታም ሀገር ያሉ ሰዎች አሱ እኮ እንደዛ ይጨነቃሉ እኮ እነሱ እኮ እንጨምር ነው እ እንጨምር እናድግ ነው እኔ እኮ እንግዲህ እነችን ሁለት ወሮችና እቺን መሬት አለጣ ነው ሌላ ጭንቀት የለኝም እቺን አለብሳትን ማዳበሪያትን ባገበውቷ ምን ምትላት ነው እንጂ ጭንቀት የለብኝም አልጨነቅም ብዙ ሰዎች ይጨነቃሉ እሺ በጭንቀት ታማውቃሉ እሺ ሐኪም ቤት ድረስ ባልጋ ይዘናቸው ሰዎች አሉ በጭንቀት ውይ እሺ ነገን አልጨነቅም በቃ ህይወት በቃ አስጠላኝ እኔ ዋጋ የሌለኝ ሰው ነኝ ይላሉ እዚያ ሄዶስ ምን አለው ዝም ብሎ እዚህ ላይ ተቀምጦ ይግዳ ቢቸጋገረ የት ይወርዱ አላይደች አላይደች ነው ምን አለው እርስ በርስ አይጎራረሱ አይጎራረሱ ሸቱ አቤት አዞ ዶሮ ግን በጣም ነው የሚጮ ይረብሻል ካንድ ቤት አንድ አውራ ዶሮ ብቻ ነው የሚጮ አንድ ነው እንጂ ይሄናው መሬቱ ላይ ያለው እንጨት አይበሉትም ይሄ አይበሉትም ይሄንም ከብት ግን ጓደኛውን ለይቶ ያቃል ያውቃል እንጂ ዶሮ ስንቴ ነው የሚጮ ጋሺ አይ መጀመሪያ ዶሮ አንድ ብሎ ጮኸ እሺ አላ ሁለት እሺ መንጃው 3 እንለዋለን እንግዲህ ምን ያደ መኖር አለበት ዝም ብሎ ቀኑ ሙሉ ይጮዋል የዶሮ የት ጋር ሆኖ ነው የሚጮው ግን አለይ አይ በቃ እኔ ሰው እንዳይረብሽ ብዬ ነው እኮ ለሌላ አይደለም ወጣ ምን ይወጣል ጀራሽ ተንጃ ነው እማ አዎ ሞፈሮችን ጠና ይረገጡ እሺ እነሱ አንዱ ጥቁሩ በሬ ከቀዩ በሬ ጋር አብሮ ተጠምዶ ያረሰ ነበር የሰው ልጅ ደግሞ በብሔር ተከፋፍሎ በቋንቋ ተከፋፍሎ በሃይማኖት ተከፋፍሎ በዜግነት ተከፋፍሎ
ብዙ ጊዜ ሲዋጋ ሲጣላ ይታያል ቅድቅድ መሬት አሉ በመሬቱ መሬት አርሶ ነው የሚበላ በራሱ ለፍቶ ነው የሚበላ ምን የሚያጣለው ነገር አለ ከተማ ላይ ስንማር ያው ሰው ከከብት የሚለየው ስለሚያስብ ነው ብለው ያስተማሩ ከብት አያስብም ይላሉ አያስብ አስዋይል ሰርቶ የሚያበላ ጌታው አይደለ እንግዲህ አላርስም እንጃል ቢል ማን ይችላል ኦ ሪያ ሪያ እንስሳቱን ቀድም በስም ሲጠሯቸው ሰምቼ ነበር እዛ ጋር ገበሬው ክብሪት ይላል ታው ክብሪት ክብሩ ሃ ታው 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 ጌታዬ ታው ታው አሃ የርሶ ማና ማን ነበሩ በሬዎቹ መዳፍ መዳፍና መዳፍና መርከብ መርከብ ያሉት ለምንድን ነው መርከብ ያሉት ለምንድን ነው በሬው ጠንካራ ነው እዙ ይወጣ ቻይ ነው ቻይ ነው መዳፍስ መዳብ ያው ቀይም ነው መዳብ ነው እንዴ አህ መዳፍ እኮ መስሎኛል ያለ መዳብ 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 ቀለሙ የመዳብ ነው ይሄንንስ ስራው ምን ይመስሎታል እንደውም አንዱ ገበሬ ቲሸርት የለበሰው ቲሸርት ላይ እሱን ፎቶ አይቻለው ቅድም ያንተ ነው ያለው ኧረ ያለው ወይ መንግስት ነክ ነው ወጭም እንግዲህ ሌላ የለው ይሄስ ማራ እንደው ልይስ እንደኔ ወድቋል አንቀላፍቷል አይ ቆሜ ለመርቅ ይሄስ ብዙ ማላወቁ እንግዲህ ዋ እህስ እህስ አላወቁት እህስ አላወቁት እህስ ያለው እኚህስ ምን በሽማግሌ እንግዲህ ምን ይሰራ እንዳሉ አላወቃቸውም አላወቃቸውም ተው ተው አርሶ ለመብላት በቃ ትልቁ ቴክኖሎጂ ይሄ ነው ይሄ ነው ስሟ ምን ትባላለች እንጨቱ ሞፈር ይሄ ድግር ወገል ይሄ ደሞ ወገል እሺ ለስንት ነው ግን ይሄ የሚሰራው ለአንድ ሰው ነው ለሁለት ለአንድ ሰው ይዛለ ላንሳው ከዚያው እንደዚህ ይጎትታል ማለት ነው ወሬው ና አው ዛሬ ለሊት ነው ያስነሱኝ እኔ እረፍት የለውም ነው ገበሬ የገበሬ እረፍት መቼ ነው ምን ፈታሉ ይሞተለት ገበሬ ምን ይሞተለት እውነት ምን እረፍታሉ ምን ይፈታ? ክረምት አርሶ አመቱ ሙሉ ቁጭ ብሎ ቢበላ ነው መሰለኝ። ይሄለ። አረ እንስሳቱ የረፍት ቀን አላቸው? ሚካኤል ባለእግዚአብሔር ማርያም ቅዳሜ እሁድ እዚያ ደግሞ ግዝት ባል ካን ሲገዝት ባላል። ጠንቅቄ የማውቀው ነው በህይወቴ ይሄ ነው የሚሉት ምንድነው? እንግዲህ ገበሬ ስራ እርሻ አጨዳ በሬ ይሄ ነው እንግዲህ እኛ የግብርና ስራ አሁን አንተ ሻራስ ብየብልህ እንደኔ አቱልማውን ቅድም አያይዝም ሁለቻለሁ እንኳን ሙሉ ቀልሁን አዎ እንኳን ሙሉ ቀልሁ አለከለኩ አረ እንደው ሳይሆን አያያዝ አያያዝ ራሱ አያያዝ ራሱ አዎ ለርሻ ልብስ እየመጥቻለሁ አረ አዎ ለዴ ያሮ እንጂ ዝንጥ ያለ የርሻ ልብስ ነው እየመጣሁት ደዚህ ያሮ እንጂ አንጂማ እንደ ዝም ብሎ በቱታማ እንደዚህማ እንደ ያሮ እንጂ አንጂማ ልብስ የኔ የርሻ ልብስ እሺ ራሳቸው ይላሉ አዎ የታረሰ ደግምኩት የታረሰው እሺ ከዛ እንዴ ነው ማንሳት ነው ግባ ግባ ልውጋው ማለት ግባ አዎ ወጋር ወጋው ተው ወጋ አዎ
የኔ ወቀት ይሄ ፌስቡኩ ዩቲዩቡ ባይኖር እርሶ መኖር ይችላሉ። የእርሶ ወቀት ባይኖር ግን እኔ መኖር አልችልም። ለምን? የሚበላው ከሌለ ሰው የለም ማለት ነው። እንደው ለኢትዮጵያ ተይዋላ ሰላም አንድታገኝ ይበጃል የሚሉት ሐሳብ ምንድነው? ሰላም ፈጦ ሰርቱ መብላት ሰርቱ ተበላ ሰው ጠብም ይመጣል። መቻቻል እሺ ልቁ ነገር እሺ መስረቅ መቅጠፍ ሳን የሞክር መተዛዘን ያው አሁን እንደምንለው ባህላዊ ኑሯችን ማጠናከር ማህበራዊ ኑሮ ማህበራዊ ኑሮ የሚነግደው ምንግድ የሚያስተምረው ማስተምሩ የሚያርሰው ገበሬ ማርሱ አምርቱ ተበላ ምን እድገት እድገት ያለው ሁሉም ስራው ተሰራ እድገት ያለ ላሆነኛ እግዚአብሔር አልተረቀን ያለ ሐሰት መመስከር ውሸት መናገር የሰው ንብረት መዝረፍ በዚህ ራሱ ጌታም ይፈረድናል። እውነት ይሄን ሁሉ ማት ያመጣም ስኖ ያለ ነው ምልኛው አይደለ? አዎ እግዚአብሔር አክብርልኝ እግዚአብሔር ይስጥልኝ እጅግ በጣም ነው ማመሰግኖት። ዛሬ ሲያርሱ ነው የሚውሉት? አዎ ሲያርስ ነው ሲያገብታችሁ ያው ይያረጋችሁ ቀስ ብላችሁ ጭቃው ነው የሚጎዳችሁ ብላችሁ ወደ ቤት እንድትሄዱ። ኧረ እዚሁ ነን እኛ ስንሰራ ነው የምንውለው። አን ቁርስ ምናምን ሳትሉ ወደ ሳሲ ደርስ ችግር የለም። ምሳ ሲመጣ እዚሁ ይመጣልናል። እዚህ አንድ ሰዓት ይሉ ቤት ቤት ይሉ። ኧረ ምን እናደርጋለን ቤት ደርሳችሁ ደግሞ ትመለሳላችሁ። ምሳ ደግሞ ገበሬው የፈታ ይሄድ የለ አንዳንድ ጊዜ የዛን ጊዜ እናንተም ደርሳችሁ ቀምሳችሁ ትመጣላችሁ። እኔም አሁን ልጁ ልስደድና ኋላ እናንተ ስትመጡ እኔም ወደ ቤት እመጣለሁ። ሰላም አሉልኝ እግዚአብሔር ከርቶ ጋር ቤት ደርሰን እንጂ እመጣለሁ። እዚሁ ስለምከርም ብቅ እላለሁ። እሺ እንግዲህ ቤት እሺ ላይነት ጠይቄ አባ ሙልጌታ ቤት እንዳለ ሙልጌታን እመጣለሁ። አዎ ደባስ ነው የምባል። እግዚአብሔር ያክብርልኝ አባ ደባስ። ሰላም አሉልኝ። ሰላም ያደርሳችሁ። እሺ ብቻ በጅሉ ቀን በማንጫወበት ቀን መጣችሁ እንዴ? ቤት እንመጣለን። በዓል ቀን ሆኖ ቢሆን ያቺን ነገር ይዘን እንጫወታለን። ሳማ አስተዋውቁን እኮ ሳማ ባህላችን ናት። ያቺን ነገር አስተዋውቀውናል። አዎ እሷን ይዘን እንጫወታለን። አብረን የምንበላ አብረን የምንጠጣ ባንድ ላይ የምንቆም ችግርም ሲመጣ አንዳችን ለአንዳችን ልዩ ፍቅር ያለን እኛ ኢትዮጵያውያን ነን። ሰላም አላችሁ።